ተማሪዎች እንዴት ናችሁ? ሚስ ፌቨና የስምንተኛ ክፍል የሂሳብ መምህራችሁ። እኔ ራሴን እየጠበቅኩ ነው። እናንተ ራሳችሁን እየጠበቃችሁ እንደሆነ ተስፋ አደርጋለሁ። ከቤት እንደማትወጡ ተስፋ አደርጋለሁ። እያነበባችሁ እንደሆነ ተስፋ አደርጋለሁ። በቅርቡ ደግሞ ፋይናል ፈተና ላይ ይደርሳችኋል። እነዚህ ጥያቄዎች ደግሞ ለመስራት በደንብ ማንበብ ስለሚጠበቅባችሁ በደንብ መጽሐፎቻችሁን አንዱ። ዛሬ የመጣሁት ከሶስቱ ፓርቲዎች የተወሰነ ነገር ፈተና ላይ እንዴት ትኩረት ማድረግ እንዴት ትኩረት አድርጋችሁ እንደምታደርጉ የተወሰነ ነገር ልነግራችሁ ነው የመጣሁት። ከአንደኛ ፓርተር ቁጥሮችን በአሃዝ መጽሐፍን ተምረን ነበር ካስታወሳችሁ አይደለ? ለምሳሌ 450 በፊደል ጻፉ ተብለን ብንጠየቅ 400 ምክንያቱም ሶስት ፊደል ሶስት ኦቪን ያለው 450 ስና ብለን እንጽፋለን ማለት ነው። እንደገና ደግሞ በፊደል ተሰቶ አስቀኞች ንባል ደግሞ 150 ለምሳሌ ጻፉ ብንባል 150 ብለን እንጽፋለን። እነዚህ አይነት ኤክሰርሳይዞች ብታስታውሱ ከሆነ በክላስ ውስጥ ሆነን በደንብ ተምረናቸው ነበር። ከአንድ ጀምረን እንዴት አድርገን ስማቸውን እንደምንጽፍ ወይ በደንብ ተምረን ነበር። ስለዚህ እነሱ በተደጋጋሚ በደንብ አድርጋችሁ ተለማመዱ። ወረቀት ላይ እንዴት መጻፍ እንዳለባችሁ ተለማመዱ። ከአንድ እስከ መቶ ያሉትን ከመቶ ደግሞ እስከ አንድ ሺህ ያሉትን ቁጥሮች ካስታወሳችሁ እንደውም ጽፋችሁ በወረቀት አውጥታችሁ ላይ ነበር አይደለም? ልክ እንደዛ ተለማመዱ፣ በደንብ እነሱ መጻፍ ተለማመዱ። ሌላ ደግሞ ነገር ቁጥሮችን አካፍልም ማረጋገጥ ነው። ለምሳሌ ምሳሌ ልስጣችሁ። 14 ሲካፈል ለሁለት እኩል የሆነ አጋሽ ብትባሉ ይህንን ለማረጋገጥ 14 ሲካፈል ለሁለት ሰባት ምን ይባላል? ሰባት መሆኑን ለማረጋገጥ ምን ማድረግ አለብን? ሰባት ሲባዛ በሁለት ስንት መስጠት አለብን? ሰባት ሲባዛ በሁለት ሰባት ሲባዛ በሁለት ስንት መስጠት አለብን? 14 መስጠት አለ አለ። 14ን ከሰጠን እዚህ ጋር የሰጠነው መልስ ትክክል ነው ማለት ነው። 14ን ካልሰጠን ደግሞ መልሳችን ትክክል አይደለም ማለት ነው። በዚህ መሰረት እንዴት አድርጋችሁ እንደምታካፍሉ ተምረን ነበር አይደለ? ስለዚህ ቁጥሮችን አካፍለን በማባዛት ማረጋገጥ፣ ቁጥሮችን አባዝተን በማካፈል ማረጋገጥ፣ ቁጥሮችን ደምረን በመቀነስ ማረጋገጥ፣ ቁጥሮችን ቀንሰን ደግሞ በመደመር ማረጋገጥ የሚለውን ተምረን ነበር። ይህንን በደንብ ደጋግማችሁ አስተውላችሁ አንብቡት። በጣም ቀላል ነው። ሌላው ደግሞ ስለ ማባዛት ተምረን ነበር። ስለ ማባዛት ስንባል ደግሞ በሁሉም ቁጥሮች ማባዛትን ተምረን ነበር። ግን ትኩረት እንድታደርጉ የምፈልገው ወይም ደግሞ ከአይምሯችሁ የማይጠፋው እንዳይጠፋ የምፈልገው በዜሮ ማባዛትን ተነጋገር ነበራል። ማንኛውም ቁጥር በዜሮ ሲባዛ ሆነ ሲካፈል ውጤቱ ምንድን ነው ተባብለናል። ማንኛውም ቁጥር በዜሮ ሲባዛ ሆነ ሲካፈል ውጤቱ ዜሮ ነው ተባብለናል። ራሱ ቁጥሩ ነው ተባባለን እንዴ? አይደለም፣ ዜሮ ነው ተባብለናል። ሌላው ደግሞ በሁለት ስናባዛ ደግሞ ቁጥሩን በሁለት ስናባዛ ቁጥሩን እጥፍ ማድረግ ነው ተባብለን። እንደውም ካስታወሳችሁ ደብተራ ጥፋል እያየን አይደለም፣ ብዙ ነገር እያደረግን እጥፍ እያደረግን ትምረናል። ስለዚህ በሁለት ማባዛት ማለት ነው እጥፍ ማለት ነው። እጥፍ ማለት በአራት ማባዛት ነው እንዴ? በሶስት ማባዛት ነው እንዴ? ምንድነው እጥፍ ማለት? በሁለት ማባዛት ነው ተባብለን ነበር። እሱ ነው። ሌላ ደግሞ ሁለተኛ ኳርተር ላይ ደግሞ እንድታተኩሩ የምፈልገው እስከ አንሻ ቁጥሮችን መደመርና መቀነስ ነው። ለምሳሌ እዚህ ላይ ደግሞ ትኩረት እንድታረጉ የምፈልገው ለምሳሌ አሁን ለምሳሌ መቶ ሲደመር አምስት ብትባሉ ከባድ ይመስላል አለ? በጣም ቀላል ነው። እንዴት አድርገን የምንሰራው? አምስት ናንተሰን እዚህ ጋር እናረጋት እና ዜሮ ሲደመር አምስት ዜሮ ራሷ ትወርዳለች፣ አንድ ራሷ ትወርዳለች። መልሳችን ስትመጣ 105 ወጣ ማለት ነው። ልክ በዚህ መሰረት ቁጥሮችን ወይም ደግሞ እስከ 1000 ያሉ ቁጥሮችን መደመርና መቀነስ፣ ቁጥሮች ላይ ሌሎች ቁጥሮችን እያመጣን እየደመረን ውጤታቸውን ማግኘት ነው። ይሄ በደንብ ስለተማሩ ያኔ ካስታወሳችሁ መጽሐፎቻችሁን ገልጣችሁ በደንብ አስታውሱ፣ በደንብ አንብቡ። ቁጥሮችን እርስ በርስ መደመር ተለማመዱ፣ እንደገና ደግሞ መቀነስም ተለማመዱ። ይህንን ትኩረት አላችሁ እዚህ ላይ ነው። ሌላ ደግሞ የምናየው ሶስተኛ ኳርተር ላይ ስለ ክፍልፋይ መጀመሪያ አለ። ስለ ክፍልፋይ ስናይ ክፍልፋይ ማለት ምንድን ነው ተባብለን አንድ ሁሉ ነገር እኩል እኩል አድርገን ወደ ተለያዩ ክፍሎች መከፋፈል ምን ይባላል ተባብለናል? ክፍልፋይ ይባላል ተባብለ። ስለዚህ በክፍልፋይ ደግሞ ምን አይተን ነበር? አንድ ሁለተኛ አይተን ነበር። ወይም ደግሞ ምንድን ነው አንድ ሁለተኛ ስሙ? ጎበዞች። አንድ ሶስተኛ ማይተን ነበር፣ እሱ ደግሞ ምን ይባላል? ጎበዞች። ሲሶ
አንድ አራተኛ ደግሞ ምን ይባላል ተባባለ? እነዚህ ናቸው። እነዚህ ወደ ምስል ቀይሬ ሳሳያችሁ አንድ ሁለተኛ ማለት አንድ ነገርን ሁለት ሁሉን አካፍሎ አንድ ይገባል። ምንድን ነው ማለት ነው? አንድ ሁለተኛ። አንድ ሶስተኛ ደግሞ አንድ ነገርን ሶስት ቦታ ከፍለን አንዱን ስንቆርሰው ይሄ የተቀባው ፓርት ምን ይባላል ማለት ነው? አንድ ሶስተኛ። እንደገና ደግሞ አንድ አራተኛ አንድ ሙሉ ነገርን አራት ቦታ ከከፈልን በኋላ አንዱን ስንቀባው ምን ይባላል? ይሄ አንድ አራተኛ ወይ ሩብ ይባላል። ስለዚህ እንደዚህ አንድ ነገርን ወደ ተለያዩ እኩል ቦታዎች እየከፋፈልን ስናየው ምን ይባላል ማለት ነው? ዝርፋ ይባላል ማለት ነው። አንዱ ሁለተኛው ትኩረት እንድታረጉ የሚፈለገው ደግሞ የነጥብና የመስመር ግንኙነት ላይ ነው። የነጥብና የመስመር ግንኙነት ላይ ደግሞ ምን ተባብለን ተነጋግረን ነበር ካስታወሳችሁ? የነጥቦች ስብስብ ምን ይባላል ተባብለናል? መስመር ይባላል። ነጥቦች በጣም ትንንሽ ነጥቦች ሲሰበሰቡ መስመር ይሰራሉ ተባብለን ነበር አይደል? ልክ በዛ መሰረት የነጥብና የመስመር ግንኙነት ይሄ ነው ማለት ነው። ስለዚህ ለምሳሌ አንድ ምሳሌ ልስጣችሁ። ስለ መስመርን መሰየምን አንድ ነገር ልስጣችሁ። ለምሳሌ እዚህ ጋር ይሄ ነጥብ ሀ ብለው ነጥብ ለ ነጥብ ነ ነጥብ ሰ ብለው እቺ መሀሏ ደግሞ የተገናኙባትን ነጥብ ደግሞ በብላት እቺ መሀል የተገናኘችው ያገናኛቸው ነጥብ ምን ትባላለች ተባብለን ተምረን ነበር ጎበዞች። ማቋረጫ እቺ ምንድናት? ማቋረጫ ተባለን። በዚህ መሰረት ደግሞ ስለ ሶስት የተለያዩ መስመሮች ተነጋግረን ነበር አይደል? ውስን ቀጥታ መስመር፣ ቀጥታ መስመር እና ጨረር ተባብለን ተምረን ነበር አይደል? ወደ በሁለቱም በኩል የተዘጋው መስመር ምን ይባላል? ውስን ቀጥታ መስመር። በሁለቱም በኩል ደግሞ ወደ ፈለገው አቅጣጫ መሄድ የሚችለው መስመር ደግሞ ምን ይባላል? ቀጥታ መስመር ይባላል። ይሄኛው የተዘጋው ውስን፣ ይሄኛው ቀጥታ መስመር። ወደ አንድ አቅጣጫ ደግሞ እንደ ጨረር የሚበተነው ደግሞ ምን ይባላል? ጨረር ይባላል ማለት ነው። ይህንን ተነጋግረን ነበረ። ከዚህ ውጭ ያሉትን ደግሞ በደንብ አድርጋችሁ መጽሐፍቶቻችሁን አንብቡ። ከዛ በኋላ ጥያቄዎቻችሁ ከዚህ ያለፉ አይሆንም። ስለዚህ እነዚህ መስመሮች መጀመሪያ ያስተውላችሁ ይሁ መጽሐፎቻችሁ ላይ ያሉ በሁለቱም በኩል አንድ መስመር በሁለቱም በኩል ሲዘጋ ወዴትም መሄድ አይችልም ማለት ነው። ስለዚህ ውስን አለው ማለት ነው። አንድ መስመር ደግሞ ወደዚህም አቅጣጫ የሚበተን ከሆነ ለምሳሌ የፀሐይ ጨረር ግራም ሲገባ ወደ ፈለገው አቅጣጫ ይበተናል አለ። ስለዚህ ወደ ፈለገው አቅጣጫ ሲበተን ምን እንለዋለን? ጨረር እንለዋለን። ቀጥታ መስመር የምንለው ደግሞ አንድ ከአንድ ፖይንት ተነስቶ አንድ ነጥብ ተነስቶ ወደ የሆነ መስመር ወደማይቋረጥ መስመር ስንጠቀም ሲሄድ ቀጥታ መስመር እንለዋለን ማለት ነው። ስለዚህ እነዚህ ነገሮች ደጋግማችሁ አንብቧቸው። መጽሐፍቶቻችሁን አንዱ። ከዚህ ያለፈ ነገር ምንም አይወጣም ከፈተናው። ራሳችሁን ጠብቁ። ከቤት እንዳትወጡ በደንብ አድርጋችሁ መጽሐፍቶቻችሁን አንብቡ። ወላጆቻችሁን ታዘዙ። ስለሰማችሁ እናመሰግናለን። በቅርብ እንገናኛለን።